የህዝቦች መደመር የህዝቦች አንድ መሆን በአድዋ ድልም በአፍሪካ በጣም ድንቅ የሚባል የመከላከል ዘመቻ አካሂደው ማሸነፍ ችለዋል። ይሄ ሁሉ ጊዜ ታሪክ የሚያረጋግጠው ነገር ስንደመር አንድ ስንሆን ማንኛውም ችግር ለመሻገር ለማለፍ የሚያስችል ብቃት እንዳለን፣ ስንበተን ስንለያይ ደግሞ በዚያው ልክ የምንጠቃና የምንጠፋ መሆናችንን የሚያሳይ ነው። አሁን በፖለቲካ ስልጣን ላይ ያለን ሰዎች እቺን አገር በትውስት ከልጆቻችን ይወሰድናትን አሳምረን አስውበን አስተካክለን ማሸጋገር ግዴታ አለብን። አሁን ያለው ወጣት ሌላ ሀገር የለውም። አሁን ያለው ወጣት ሌላ የሚያስባት ሀገር ያለች እንደሆነ ለመማር ገንዘብ ለማግኘት ይሆናል እንጂ የመጨረሻው ማረፊያ የራሱ ሀገር ናት። እቺን ሀገር በትክክል አሁን ካለው መቀበል፣ መረከብ፣ መስራት፣ በዚያም መገልገልና መልሶም ለሚቀጥለው ማስረከብ ግዴታው መሆኑን ማሰብ አለበት። በምክንያት የሚሞግት ነገሮችን በምክንያት የሚያይ ባልታመነ መረጃ ባልታመነ ዳታ ለጸብ ራሱን የሚያዘጋጅ ሳይሆን እውነተኛ መረጃ ቢመጣ ሁለት ሶስት አማራጭ አይቶ ለተሻለ ነገር ራሱን የሚያዘጋጅ መሆን አለ። የኬቢሲ የሚባለው የኮሪያ ብሮድካስት ኮርፖሬሽን በቅርቡ የነሱ ፕሬዝዳንት ወደ ኢትዮጵያ ስለሚመጡ ኢንተርቪው ያደርጉኝ መጥተው ብዙ ሐሳብ ካነሱ በኋላ እንዴት ስለ ስፔስ ታስባላችሁ? እናንተ ደሃ ሀገር ናችሁ፣ ህዝባችሁም አግራሪያን ስለሆነ ማሰብ ያለባችሁ አግሪካልቸር እንዴት መሻሻል እንዳለበት አይደለም እንዴ? ብሎ በጣም ደፋር ወጣት ጋዜጠኛ ጠየቀኝ እና የመለስኩለት መልስ እናንተን ነፃ ለማውጣት ወደ ኮሪያ ስንዘምት ጠቅላላ ጦርነቱን የመራው ሰውዬ ጀነራል ማካርቲ ይባላል። የአሜሪካን ፎር ስታር ጀነራል ያለው ሰው ነው። ከጦርነቱ በኋላ ኮሪያኖቹን ሰብስቦ ኮሪያን መልሶ ለማደራጀት አሁን ያለችውን አይደለም ከጦርነቱ በፊት የነበረችውን ኮሪያ ለማደራጀት አንድ ሴንቸሪ ያስፈልጋል ብሏቸው ነበር። አንተ አታውቃቸውም ለጋዜጠኛው አልኩትን ነው። ጀግኖች የአንተ አያቶችና አባቶች ይሄን ኔጌቲቭ ኢነርጂ ባለመቀበል 100 ዓመት ሳይሆን በ30 ዓመት ኮሪያ በነበረችበት ሳይሆን በብዙ እጥፍ በልጣ እንድትፈጠር አድርገዋታል። ቻይናና ኮሪያ ስፔስ ቴክኖሎጂ የሚባል በሚጀምሩበት ሰዓት ጂዲፒያቸው በተለይም ቻይና $300 ፐር ካፒታ አይሞላም ነበር። ዛሬ ኢትዮጵያ 27 ሚሊዮን ፕላስ ተማሪዎች ትምህርት ቤት አላት። የኮሪያን ፖፑሌሽን ግማሽ እጥፍ የሚሆን ማለት ነው። አጠቃላይ ፖፑሌሽኑ ኢትዮጵያ ሳውዝ እና ደቡብ ኮሪያን ጨምሮ ቢያንስ 8 እጥፍ ትሰፋለች። እና እናንተ ኮሪያኖች ነፃ ካወጣናችሁ በኋላ የደፈራችሁትን ሳይንስ እኛ ደግሞ ለሺህ ዓመት የቆየ ታሪክ ያለን ሰዎች አንፈራም ብቻ ሳይሆን በስፔስ መስክ ወይም በፊውቸር ሳይንስ መስክ የተሻለ ውጤት አምጥተን እናሳያችኋለን። ይህ ደግሞ የሚሆነው ተረት ተረት ሳይሆን ናሳ ውስጥ ያሉ በርካታ ኢትዮጵያዊ ሳይንቲስት በማየት ሲያትል በመሄድ በማይክሮሶፍት ውስጥ ያሉ በጣም ብርቅዬ የኮምፒውተር ኢንጂነሮችን በማየት ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል።